ተናስልን ተከብራችሁ የብሬድ አድማጮች በወቅት ሀገራችን ጉዳይ ላይ እንድንወያይ አንጋፋው ጋዜጠኛና ድራሲ ዜናነ መኮንን ጋብዘናል። የሽብር ቡድኑ ቃል አቀባይ ጌታቸው ረዳ በትላንትናው ዕለት የሰጠውን መግለጫ መሰረት አድርጎ በተለይም ሰሞኑን በመቀሌ የነበሩት የአውሮፓ ህብረት ልዩ መልእክተኛና በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሃመርና የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ አኒታ ዌቨርን ጨምሮ የካናዳና ኢጣሊያን አምባሳደሮች በመቀሌ የነበሩበትን ቆይታ መሰረት በማድረግ የህዋት ቃል አቀባይ መግለጫ ሰጥቷል። ይህንን መግለጫ መሰረት በማድረግ በተለይም ወልቃይትን በተመለከተ ያነሳቸውን ጉዳዮች ይዘን እየተወያየን እንቆያለን። የመግለጫው ዓላማ ምንድነው? በቀጣዩ በይፋ ይጀምራል የሚባለው ድርድር ላይ የሚያመጣቸው ተጽዕኖዎች አሉ የሚሉና ተያያዥ ጉዳዮችን አንስተን እንወያያለን። የፕሮግራሙ አዘጋጅ አብተማ ሰፋነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ናስተልኝ ዜናነህ እንደምሰነበት ጤና እንዴት ነው? ሰላም ሰላም ሀፍታም እንዴት ነህ? አገና ነው ያው በተለመደው ባለበት ነው። ህክምናውን እየተከታተልኩ ነው ባለበት። እግዚአብሔር ይመስገን። መልካም ተመስገን። እንግዲህ እግዚአብሔር ይማርህ ዜናነህ። እንግዲህ በተለይ የድርድር ጉዳይ ተደጋግሞ ተነስተዋል። አስቀድሞ ሲደረጉ የነበሩ ንግግሮችም እንደነበሩ የሚያሳዩ መረጃዎች አሁንም ደግሞ እየወጡ ያለበት ሂደት አለ። የአውሮፓ ህብረት ልዩ መልእክተኛ በአፍሪካ ቀንድና የአሜሪካ በአፍሪካ ቀንድ ልዩ መልእክተኛ ወደ መቀሌ ያደረጉትን ጉዞ ከአምባሳደሮቹ ጋር እሱን መሰረት አድርጎ የህዋት ቃል አቀባይ ጌታቸው ረዳ የሰጠውን ቃለ መጠይቅ በተለይ ስለ ወልቃይት ያነሳቸው ጉዳዮች እንዴት አየኸው? ጌታቸው ረዳ ምልህ እርስ በርሱ የሚጋጩ ነገሮች ናቸው። ከዚህ በፊት ኦርቶዶክስ ቡድን ኢትዮጵያ የምትባል ሀገር እናፈርሳለን የሚለው ለማፍረሱ የትግራይን ኦርቶዶክስ ገንጥለዋል፣ ለሙስሊሙን ገንጥለዋል፣ የትግራይን ህዝብ እንዳለ በጉልበት ከሌላው ኢትዮጵያዊ ምልህ ገንጥለውታል እና ዛሬ ተመልሰው ምልህ የኢትዮጵያ አንድነት እንደው ሰባኪዎቹ እንደውም አሜሪካንና አውሮፓ ኢትዮጵያን ለመበታተን እንደሚጥሩ እነሱ ግን ለኢትዮጵያ እንደቆሙ የማድረግ ሁኔታ ነው። አሁንም ቢሆን እርስ በርሱ የተጋጀበት ነጥቦቹ ምንድን ነው? ጌታቸው ሶስት ነገሮች ያስታል ጠላት ብሎ የሚያስቀምጣቸው ማለት ነው። የመጀመሪያው ጠላቱ ያለው ጠቅላይ ሚኒስትር ዶክተር አብይ ነው ይልሃል። ሁለተኛው የአማራ ማህበረሰብ እንዳለ የአማራ ማህበረሰብ ጠላት ነው ይልሃል። ሶስተኛው የኤርትራውን ፕሬዚደንት ኢሳያስ አፈወርቄ ነው ይልሃል። በሌላ በኩል ይሄ ወልቃይት የሚለው ፖለቲካ ስላላዋጣው አሁን ምዕራብ ትግራይ ወደሚል ደረጃ ላይ ስሙን የተቀየረ፣ ምክንያቱም ይሄ ወልቃይት የሚለው ነገር እንዳላዋጣ ነው። ስለዚህ በአንድ በኩል እንጦርጦስ ወደን ኢትዮጵያን እናጠፋለን የሚለው አሁን ደግሞ ወደ ኢትዮጵያ የተቆረቆረ ነው። ግን በሌላ ድብቅ የሆነ ሁኔታ ምንድን ነው? በዚህ በሶማሌም አካባቢ ላይ በወለጋም አካባቢ ላይ ብሔር ብሔረሰቦች የሚባሉትን አደራጅቶ ወደ ጦርነት ለመሄድ ነው እና የማስገደድ ሁኔታም ትመለከታለህ። በሌላ በኩል ከቲፒኤልኤፍ ባህሪዎች ውስጥ ስንመለከት ከተቋቋመበት ጀምሮ በ1960ዎቹ ከተቋቋመ ምን አይነት ባህሪ ነው ብለህ በምትመለከትበት ጊዜ አብዛኛው ልምድ ያለው ሰው ቲፒኤልኤፍ የሚታመን አይደለም። አሁንም ቢሆን ለጊዜው ግብረአበር ይሆናል ግብረ በል የሆኑትን ኃይሎች አጠረቃቅሞ ቢፈልግ ወደ ሽግግር መንግስት ነው ቢልግ፣ ዋናው ፒለሩ ደግሞ ለሚሰሰው የህገ መንግስቱ ሁኔታ ነው። ህገ መንግስቱ ይጠበቅ ነው የሚልህ። ይሄ ህገ መንግስት ደግሞ ወልቃይትን እነሱ የምዕራብ ትግራይ የሚሉትን ወደ ትግራይ የሚያካልል ነው እና ምልህ በሱዳን ላይ ያለውን በሌሎችም አካባቢ ላይ ምን ኢትዮጵያን ለማፍረስ የማይጭራቸው ነገር። ስለዚህ የጌታቸው ረዳ ምልህ መግለጫ ያው የድርጅቱ አቋም ነው የግለሰቡም አይደለም። ስለዚህ ቲፒኤልኤፍ የሚታመን አይደለም፣ ወደ ሰላም ስምምነትም የሚመጣ አይነት አይደለም። ዜናነህ እንግዲህ በተለይ የህገ መንግስቱን ጉዳይ አንስተዋል። በአንድ በኩል በመንግስት በኩል ያለው ከቅርብ ጊዜ ወዲህ እያደገ የመጣው ለህገ መንግስቱ ጠበቃ ነን የሚለው አካሄድ በተለይ ገዢው ብልጽግና ፓርቲ የበላይ አዛዥ በሆነው ኃይል በከፍተኛ ደረጃ ሲቀነቀነው የነበሩ አጀንዳዎችን አጉልቶ የማውጣት ነገር እንቅስቃሴዎች አለ። በሌላ በኩል ወልቃይት የትግራይ የማይሆን ከሆነ ምዕራብ ትግራይ የሚለው እሱ የማይሆን ከሆነ ሌሎቹም የኢትዮጵያ ክልሎች አይኖሩም የማለት ነገር፣ ሌላው ቀርቶ በሽግግር መንግስቱ ህገ መንግስቱ ከመጽደቁ በፊት ወልቃይትና ራያ በክልል ሶስት በሚባለው በአማራ ክልል ውስጥ የነበረ ነው። ከዛ በኋላ አፋርም እኛ ፈቅደን የሰጠነውና አዲስ ክልል የመጣ ነው እንጂ ወደ ድሮ አከላለል እንሄዳለን፣ ያ ደግሞ ከሆነ ኢትዮጵያ ይፈርሳል የሚል በአማራ ህዝብ ላይ ወይም የወልቃይትን ጥያቄ የሌሎች ኢትዮጵያ ክልሎች የመፍረስና የመኖር ጥያቄ ጋር አድርጎ ለማያያዝ የሞከረበት ሂደት አለና ይሄ በእርግጥ በመንግስት በኩል ግልጽ አቋም ተይዞበታል ወይ? በእነሱ በኩል እየተደረጉ ያሉ እንቅስቃሴዎችን በተመለከተ በቀላሉ ማየት ይቻላል ወይ? እኔ ምለ የወልቃይት ጉዳይ ጠንክሮ መስራት ያለበት የወልቃይትና አማራው
አማራው ማህበረሰብ ሌላው ኢትዮጵያዊ ነኝ የሚለው ምክንያቱም ወልቃይት ወደ ትግራይ ከተገለ አንደኛ የትግራይ አይደለም ሂስቶሪካሊ ታሪካዊ አመጣጡን ስንመለከት በዚህ 30 አመት ወያኔ ራሱ መልስ እየወሰደው ነው ይሄ በወቅቱ የነበሩ የትግራይ ባለስልጣኖቹ ቲፒኤልኤፍ ላይ መሰረቱት ሳይቀሩ ይሄን በግልጽ ያስቀመጡት ነው በቪኦኤ ላይ አለ ብዙ ታሪካዊ የሆኑ መረጃዎችም አሉ ከመረጃም አንጻር ማንዴቱን ስንመለከት የትግራይ ሆነ የሚያውቅ አይደለም አሁን ግን የሚፈልጉት ምንድነው አንቀጽ 39 ለማክበር እምልህ ወደብም ስለሌላቸው ሌላ መውጫ መግቢያ ስለሌላቸው የግዴታ እንደ ወደብ ወልቃይትን ለመጠቀም የሚሞክሩበት ሁኔታዎች አሉ አንደኛ ትልቁ ችግር ከመንግስት ማዕከላዊ መንግስት ነው ምክንያቱም በወልቃይት ህዝብና በአማራ ላይ የደረሰው ጄኖሳይድ ይሄንን በዚህ 4 አመት በግልጽ ጄኖሳይድ ተወስዷል ወንጀለኛ ድርጅት ነው ብሎ መንግስት ያለመገለጽ ሁኔታ እምልህ የመለሳለት ሁኔታ ለእንደዚህ አይነት ጉልበት ነው ተመልከት ከስምንት ወር በኋላ እምልህ ወደ ሸዋ እየተቃረቡ ሲመጡ ጦርነቱ ሁሉ አልቋል እምልህ አዋጅ ያወጁበት ጊዜያቶች ነበሩና ስጠነክር የሚወስዷቸው እንትኖች አሉ የመቅለስለት ሁኔታ አለ እንደገና ለነሱ ደግሞ እምልህ ጠንከር ካሉ ደግሞ የሚወስዷቸው እርምጃዎች አሉ ስለዚህ ወልቃይትን ለማግኘት በእጅጉ በጣም ያስቸግራቸዋል ምክንያቱም በዛ አካባቢ ላይ ያለ መቆራቆስ እንዲህ በቀላሉ የሚገመት አይደለም ስለዚህ ወልቃይት የሚለውን ስም እንኳ ወደ መጠቀም ላለመጠቀም የሄዱበት ነው ምዕራብ ትግራይ የሚለው ሌላ በኩል የምዕራቦችና የአሜሪካኖች ሽምግልና እስከምን ደረጃ የአፍሪካኖች ሽምግልና እዚህ ከቁም ነገር አትቆጠረው ምክንያቱም ሁሉም ኬንያ የራሷ ችግር አለባት ናይጄሪያ የራሷ ችግር አለባት እንደገና ታንዛኒያ ብትወድ የራሱ አፍሪካ የራሱ ውስጣዊ ችግር አለ አፍጋኖችን ስትመለከት በፓን አፍሪካኒዝም እንኳን አንድ ሊሆኑ ያልቻሉበት አንግሎፎን እና ሳክፎን የሚባሉ ኃይሎች አሉ ፈረንሳኛ ተናጋሪ እንግሊዝኛ ተናጋሪ እንደገና በቀበሌ በመንደር በሃይማኖት በጎሳ በምን እየተከፋፈሉ ናቸው ስለዚህ አፍሪካ የራሱ ችግር ያለባቸው እንትኖች ናቸው ኃይልም የላቸው በሌላ በኩል ዩናይትድ ስቴትስ ዛሬ ከራሽያ ጋር የገጠመችው በዚህ በዩክሬንያን ጉዳይ እንዲህ በቀላሉ የምትወጣው አይደለም ሌላ አሁን በቻይና በታይዋን ላይ ያለው ሁኔታ ነው አሜሪካን ጦሪዋንም የራሷ ጦርነት ውስጥ እየገባች ነው ስለዚህ ኢትዮጵያ በዲፕሎማሲም ሆነ በምን ጥሩ እንትኖችን መውሰድ ትችላለች ለምሳሌ አልሸባብን እምልህ መሪዎች በሶማሊያ መመታታቸው ጉዳይ ለኢትዮጵያ መንግስት አሁን 4 ኪሎ ላለው ትልቅ አድቫንቴጅ አለው ዲፕሎማሲ አድቫንቴጅ ነው ምክንያቱም የዚህ አልካይዳ እና አልሸባብን ዩናይትድ ስቴትስም ሆነ አውሮፓኖች የሚከታተሉት ሁኔታ ነው እና እንዲህ አይነት ነው እና የጥቅም ጉዳይ ነው ጥቅሙን ከሌሎቹ ጋራ እንዴት አድርጌ መልስ ሂሳቡን ላወራረድ ይችላለሁ የሚለው ነገሮች መታሰብ አለበት ጌታቸው ረዳና መሰሎቹ ግን የሚታመን ድርጅት አይደለም የሚታመኑ ሰዎችም አይደለም ዘናነህ እንግዲህ ሌላው በተለይ ምዕራብ ትግራይ የሚለውን እሱ የወልቃይትን ጉዳይ በተለይ በምዕራባውያን ዘንድ የተያዘ አቋም እንዳለ እነሱ እንግዲህ በግልጽ ባይናገሩም ቀደም ሲል ሲቀርቡ የነበሩ ጥያቄዎች የህዝቡን የማንነት ጥያቄ እነሱ በጉልበት ጨፍልቀው የትግራይ ክልል ለማድረግ የወሰዷቸውን እርምጃዎች የፈጸሟቸውን የዘር ማጥፋት ወንጀሎች በተደጋጋሚ ጥያቄ ሲቀርብ ጉዳዩ እንደው እንዳልታየ ወይም እንዳልሰሙ አድርገው ምንም አይነት ምላሽ ሲሰጡ አይታይም ነገር ግን ከጌታቸው ረዳ ቃለ መጠይቅ ይሄንን መረዳት አይቻለም ወይ በተወሰነ ደረጃ ወልቃይትን በተመለከተ ከነሱ ፍላጎት ተቃራኒ ሐሳብ ይዘው እንደነበር አይገልጽም ወይ አሁን ምን መሰለህ እኔ የወልቃይትም ጉዳይ ሆነ የኢትዮጵያ ለምንድነው በዲፕሎማሲና በፕሮፓጋንዳ ቲፒኤልኤፍ ያሸነፈ ይቻለው ወይም የበላይነት ሊያዘ ይቻለው ከሚል ከሁለት መሰረታዊ ችግር አንደኛ አሁን በስልጣን ላይ ያለው መንግስት የዲፕሎማሲና የፕሮፓጋንዳ ስራ ድክመቱን ያሳያል በሌላ በኩል ደግሞ ተቃዋሚ ነኝ የሶኮልድ ፕሮፌሰር ዶክተር ነኝ የሚለው አሜሪካን አውሮፓ ያለው ደግሞ ምንም አይነት ስራ እንዳልሰራ ነው ይሄ ተቃዋሚ የሚያሳይ እና ከሁለት መሰረታዊ ድክመት ነው እነሱ ዋየ ገንዘባቸውንም ተጠቅመዋል ተደራጅተዋል እምልህ ይሰራሉ የሚናገሩትንም እያደረጉ ያሉት ናቸው ለምሳሌ በማደራጀት ሁኔታው ላይ ስትሄድ የማላት በልተውታል ዛሬ እኮ በምትመለከትበት ጊዜ ምንድን ነው ለንደን ላይ ወጣት ሴቶች ናቸው አይደለም እየታገሉ ያሉት እስራኤል ውስጥ ወጣቶች ናቸው ስዊድን ውስጥ ብትሄድ ወጣቶች ናቸው ትልልቆች የሚባሉ እኮ ኢትዮጵያዊ ነኝ ወይም አማራ ነኝ የሚለው እኮ ጥግ ጥጉን ይዟል ስለዚህ የማትፈርድበት ነው ገብቶሃል የዚህ ችግር ነው እነሱ ግን ለአርባ ዓመት ለአምሳ ዓመት ለስልሳ ዓመት እኮ ገንዘቡንም ድርጅቱንም ሁሉን ነገር ይዘውታል እና ዛሬም እኮ ሽማግሌዎች ናቸው ቢኖሩ በነሱ በኢፒኤልኤፍ ደረጃ ላይ ስትመለከት በመሀል ሀገር ግን ኢትዮጵያዊ ነኝ እና አማራ ነኝ የሚለው ሽማግሌዎች አይደለም
ወጥቷል ወጣቶች ናቸው መከራቸውን ያያዩ ያሉ። ስለዚህ ይሄንን ነው ማገናዘብ ያለብን። በአራት አመቶች ውስጥ ወያኔ ያደረጋቸው ጄኖሳይድ ምን ይሄንን እንኳን በግልጽ ማስቀመጥ አልቻለም። ማለት ቢተካይ ማካድራ ላይ የተደረገ ወታደሩ ላይ በትግራይ የተደረገው እንኳን ለፕሮፓጋንዳ እና ዲፕሎማሲ እንኳን በትክክል አልተጠቀመበትም የማዕከላዊ መንግስት። የዚህም የዝም ስስ መልክ ሰውነቱን በደንብ አድርጎ ተጠቅመውበታል። አሁን ይሄንን ምልህ ለመገልበጥ የሚቻልባቸው እድሎች አሉት የማናገሩ ምልህ መስራት ከቻለ። ስለዚህ በሁለቱም ነው የማላማገር መንግስት ችግር አለበት። በሌላ ተቃዋሚ የሚባለው ደግሞ እርስ በርሱ የተባላ ለምንም የማይወ አምነህ ማተሙን እኮ በቂሱ ይዞ የሚዞሩ ተቃዋሚዎች ናቸው እኮ አሉ። ዘናነህ ግን ምናልባት ማዕከላዊ መንግስቱ አሁን በሚባለው ደረጃ አቋሙ አንድ ነው ወይ? በአንድ በኩል ጦርነቱን በተመለከተ ከመጀመሪያ ጀምሮ ህወሓት መከላከያ ሰራዊቱ ላይ ጥቃት ከፈጸመ በኋላ በገዢው ኦሮሞ ብልጽግና ፓርቲ በኩል ያሉ ከፍተኛ አመራሮች ሳይቀር የአማራውን ኃይል ርስት አስመላሽ ብሎ የመክሰስ ነገር፣ የወልቃይትና የራያን ጉዳይ ከርስት ጋር የማያያዝ የአማራ ርስት መሆናቸው ብቻ ሳይሆን የማንነት ጥያቄ ጭምር በጉልበት በጠመንጃ ታፍኖ የኖረበትን ሂደት ተመልሶ ወደዛው እንዲገባ የመጠየቅ የማግባባት ጫና የማድረግና እንደውም ያንን ጥያቄ የምታቀርቡ ከሆነ እኛ ወሎንም እንቆጣጠራለን እንወስዳለን የሚል አመለካከት አለ። እነዚህ ሰዎች ናቸው ዛሬም መንግስት ውስጥ ያሉትና አሁን ባለበት በዚህ ሁኔታ ውስጥ በህወሓት ላይ ተገቢውን ዲፕሎማሲያዊ ጫና የፈጸማቸውን እንግዲህ አንስታቸዋል። ከማይካድራ ጀምሮ እስከ ጋሊኮማ ድረስ በተለያዩ ደረጃ እስከዚህ ሰሜን ሸዋ እስኪደርስ ድረስ የፈጸማቸውን የመብት ጥሰቶች፣ የዘር ጭፍጨፋዎችን መንግስት አቅም አጥቶ ነው ወይ በእርግጥ እውቀት አጥቶ ነው በአግባቡ ለማጋለጥ ያልቻለው? ይኸውልህ አንዳንዴም አቅሙም የለው መረጃም በትክክለኛ ያለው ለማለት ይከብዳል። አንዳንድ ጊዜ ደግሞ በውስጡ የተሰገሰጉ ደባል ሀሳብ ያላቸው ባለስልጣኖች አሉ። እንዲህም አይነት ሁኔታዎች አሉ የምመለከታቸው እና የምረዳቸው ማለት ነው። ትልቁ ነገር የአማራን ችግር ሊፈታ የሚችለው አማራው ራሱ ነው። የአንበሳውን ድርሻ ለማግኘት ተደራጅቶ መታገል አለበት። ዛሬ ጎጃም ውስጥ ብትሄድ፣ ጎንደር ውስጥ ብትሄድ፣ ሌላው ቀርቶ እኮ እዛ ያሉት ባለስልጣኖች እኮ የጎንደር ትልቅ ሆስፒታል የማዋለጃ ክፍል ውሃ አቶ እንኳ እየተዘጋ ያለ ሆስፒታል ማለት ነው። ስለዚህ አማራው በውስጡ ያሉትን ችግሮች ማስወገድ መቻል አለበት። ዛሬ ሊነግርህ የሚችለው የሌለ ልማት ነው። ገብቶሃል? በአማራው አካባቢ ላይ እኮ ጥሩ የሆነ ምሳሌ የጣና በለስ ፕሮጀክት እኮ ምሳሌ ነው። ገብቷል? እዛ ቆሞ የቀረው ማለት ነው። ስለዚህ በኦሮሞም አካባቢ ያሉት የባለስልጣኖች ችግር ነው። በአማራም አካባቢ ያሉት የባለስልጣኖች ችግር ነው። አየህ፣ የድርሻህን ነው። ትግሬው ያውም በወያኔ አማካኝነት እድልህን ልወስንልህ የምችለው እኔ ነኝ ወደሚል ደረጃ ላይ ነው ያለው። አሁን እኮ መሰለም በሲፒኤልኤፍ ዘመን ምን አይነት አመራር ነበር ነው? አየህ፣ ፐርሽን በፐርሽያን ጊዜ የአሁኗ ኢራን ማለት ነው። እና መጽሐፈ አስቴር የሚባል አንድ ትልቅ እንትን አለ። በየአመቱ ፑሪም የሚባል በዓል አለ። የአስቴር ባለ መዓል ማለት ነው። መጽሐፍ ቅዱስ ሲተረጎም ፑሪምን ፍሪም ብሎታል። መጽሐፍ ቅዱስ ተርጓሚዎቹን እንደው ለመተቸት አይደለም፣ ትልቅ አስተዋጽኦ አድርገዋል። ግን ያተረጓጎም ስህተቶች አሉት። አሁን ሃማን የንጉሱ ጠቅላይ ሚኒስትር የነበረ ነው። ሃማን የንጉሱ ጠቅላይ ሚኒስትር ስለነበር ለንጉሱ ለመወደድ ሲል በዛ ከ127 ሀገሮች ከህንድ እስከ ኢትዮጵያ የነበሩትን በመሃሉ ያሉትን ማህበረሰቦች ጣዖት ሰርቶ የንጉሱን ሀውልት ሰርቶ ወደዛ እንዲሰግዱ ያወጀበት ጊዜያት ነበር። ከዛ ውስጥ ማን የነበረ? መርደኪዮስ ነው። መርደኪዮስ ደግሞ ይሁዲ ነበር። አልሰግድም በማለቱ የደረሰበት እንትኖች አሉ። ከዛ የአጎቱ ልጅ ያሳድጋት ነበር። አስቴር ናት። አስቴር ማለት ሀዳሳ ነው የምትባለው በብራይቱ። ሀዳሳ በጣም የታወቀ ሆስፒታል አለ እዚህ ኢየሩሳሌም ላይ በመካከለኛው ምስራቅ፣ በሷ ስም ነው በጣም የታወቀ ሆስፒታል። ስለዚህ በውስጥ በድብቅ ግን አይሁዳዊነቷን እንዳትረሳ ተነግሯት ነበር። አሁን የንጉሱ ሚስት የነበረችው ንግስት በወቅቱ ላይ ስትጠራ አልመጣም ትላለች። ከዛ በኋላ ምንድን ነው አንደኛ ንጉሱ 7 አማካሪዎች አሉት። ሁልጊዜ በፐርሽያም 7 አማካሪዎች ናቸው የሚቀመጡት። እና አሁን መርኳዛን የተባለው አማካሪ ምንድን ነው ያደረገው? ንጉስ ወይ ያንተ ንግስት እኮ እንዲህ ካደረገች በሀገሪቱ ውስጥ ያሉት ባለስልጣኖች ሚስቶች ሁሉ ነገ ሊያምፁ ይችላሉ። በነገራችን ላይ የሴት አመፅ የመጀመሪያው እሷ ናት ተብሎ ነው በሶሲዮሎጂ ውስጥ የምትማረው። እና ምንድን ነው ያደረገው እና ምን ይፈረድባት በሚባልበት ጊዜ ንግስናዋን አባራናት ሌላ ሴት ትምጣ ተባለ። እና መጽሐፈ አስቴር የመጣችው በዛ ሁኔታ ነው። መጽሐፈ አስቴር ምንድን ነው ያደረገችው? ወደ ንጉሱ ከገባች በኋላ ክረምት ወራት ነበረ። ወገኖቿን ያዳነችው በእንደዛ ነው። ስለዚህ ይሄ የሃማን ጉዳይ
ከTPLF ወደ አሁን ደረጃ ላይ የተሸጋገረበት ነው። ኢትዮጵያዊ ማውቅ ያለበት ምንድነው? ሃማን የሆኑ ኦኬ ሃማን የሆኑ ተንኮለኛ ሰዎች በመሃል ኢትዮጵያን ለማጥፋትና የተለያየ ብሔር ሰዎችን ለማጥፋት ለማዳከም የሚታገሉ ኃይሎች አሉ። እኔ የጌታቸውን ንግግር ማየው ከሃማን ንግግር አንጻር ነው። የወልቃይት ጉዳይ እንግዲህ በተለይ ምራባውያን አሁን እንዲያግባቡ አድርገናል ሐሳባችንን ግልጽናል ይላል። የማስፈራራም የዛቻም ነገርና የጦርነት ያላቸውን የጦርነት ዝግጅት በግልጽ የሚያሳይ ነው። በመንግስት በኩል ያለውን የጦርነት ዝግጅት በተመለከተ ተገቢ ትኩረት የተሰጠ አይመስልም። ምናልባት ከዚህ ቀደም ከደርግ ጋር ሲያደርጉ የነበረውንም ድርድር ጠቀስ ለማድረግ ሞክረዋል። እንግዲህ እነሱ ሁሉም ነገር ከተፈቀደላቸው በኋላ በተለይ አሁን አትኩሮ እየሰሩ ያሉበት ነገር መሰረታዊ አገልግሎቶች እንዲጀመሩ ብዙም ተቃውሞ በብዙ አቅጣጫ እየመጣ አይደለም። ነገር ግን እነዚህ ኃይሎች ቁጥጥር ስር የሚሆን ከሆነ መልሰው ለጦርነት ሊያወሉት ይችላሉ የሚለው ስጋት ባልተቀረፈበት ሁኔታ ውስጥ እንደ ደርግ ጊዜ መግዣ ያደረጉት ድርድርን የሚፈልጉትን አላማ ሊያሳኩ ይችላሉ የሚል ጥርጣሬዎች አሉ። ይሄ እንግዲህ ከግለሰቦች ያልፎ የመንግስት አምባሳደሮች ጭምር እንደ አምባሳደር ሱሌማን ደደፎ በትዊተር ገጻቸው ትላንት እንግዲህ በግልጽ ነው ህዋት የሚታመን ድርጅት አይደለም፣ እነዚህ ሁሉ መሰረታዊ አገልግሎቶች በተለይ ነዳጅን በተመለከተ ሌሎችም ቁሳቁሶች የሚቀርብለት ከሆነ ለጦርነት የማይዘጋጅበት ምክንያት ምንድነው የሚለው ሰፊ መወያያ ነውና መግለጫው የህዋትን የጦርነት ዝግጅት ሳያሳይም እኔ አምባሳደር ሱሌማን የተናገረው ሱሌማን ምልከ በረሃ ጀምሮ ያውቃቸዋል። አብሮ የኖረ አብሮ ያደገ አብሮ የወደቀ አብሮ የተነሳ ኃይል ነው። የጅቡቲ አምባሳደር ሆኖ እኔ ቃለ መጠየቅም አድርጌለታለሁ። በቅርብም ማማቀው ሰው ነው እና ምንድነው እንግዲህ ጅቡቲ ላይ እስከዛሬ ያልተነገሩ ትልቅ የሆነ ውንብድና ተካሂዶባቸዋል በቲፒኤልኤፍ ማለት ነው። ድርጅቱን በለት ከሱ የተሻለ በቅርበት የሚያውቅ ሰው ያለም አይመስለኝም። ስለዚህ የማይታመኑ ሰዎች ናቸው የሚለው ትክክለኛ ነው። ከልምዱ ነው የሚናገረው። ምን መጽሐፍ አገላብጦ ከሰዎች ምልህ አንደበት ላይ ሰብስቦ ምናምን አይደለም፣ የሚያቀውን ነው ምልህ። ለሰራላቸው ሰዎች እኮ በመጨረሻ ምልህ የሚያንገላቱ የሚያሰቃዩ ሰዎች ናቸው፣ ሊቀላል ሰዎች አይደሉም። እኔ የጠቅላይ ሚኒስትርም ቢሆን አብይ ይህንን ነገር አያውቅም ማለት አይደለም፣ አብሯቸው የኖረ ነው። ለትልቁ ነገር ለእውቀቱ አለው፣ ከማንም የተሻለ ግንዛቤም እውቀት አለ። እንደሚሸውዱ እንደሚያታልሉ ብዙ ብዙ ነገሮች እንዳደርጉ በድርጅት ውስጥ የሚሰሩት ሁኔታዎች በፎርጅድም እኮ ኪስ ውስጥ እኮ ሀሺሽ ከተው እኮ እንትን ያደርገዋል። እኛ መዝሙር የሚባል አንድ አብሯቸው የታገለ ሰው ነበረ፣ ገብቶሃል? የወሎ ልጅ ነው እና የዜና አገልግሎት መምሪያ ኃላፊ አድርጓል። እንዴት አድርገው ከስልጣን እንዳባረሩት የሰሩት ድራማት ቀላል አለ። በጣም ብዙ ያልተነገሩ ነገሮች አሉ። ስለዚህ ሱሌማን ትክክለኛ ነው። ሱሌማንን የግድ ማድመጥ አለብህ። ሌሎችም ሪሊ የትክክለኛ የትግራይ ልጆች ሀሳብ ነው አይደለም። የትግራይ ልጅ ውሃ ያስፈልገዋል፣ ያስፈልገዋል፣ መብራት ያስፈልገዋል፣ ያስፈልገዋል፣ ባንክ መለቀቅ አለበት አለበት። ግን ይሄ የሚሆነው ግን ቲፒኤልኤፍን የሚያደራጅ የሚያጠናክር መሆን አለበት። ተመልሰን ወደ አፓርታይድ የምንመጣበት አይደለም ድጋፍ መደረግ ያለበት። ይሄንን ነው ሁሉም ኢትዮጵያዊ እንደሚጠላቸው የማድረጋቸው ሁኔታ የቲፒኤልኤፍ ጉዳይ ነው እንጂ እነሱ ከመፈጠራቸው በፊት እኮ ትግሬና አማራ ትግሬና ኦሮሞ ሲኖር የነበረ ነው። ዛሬ ኦሮሞ ብለው ተመልከታም በጎንደር ከጎንደር የተሻለ ከሁሉ የተሻለ የሚቀርበው የለም ለትግሬ። እውነቱን ለመናገር ግን ምንድን ያደረጉት በእነሱ የስልጣን ዘመን በቅማንትና አማራ ብለው አብሮ የኖረን ተዋልዶ እንትን ያደረገው እኮ አጋድለውታል። አሁን ደግሞ ወደ ጎጃም ተገብቶ አገውና አማራ ወደሚል ደረጃ ላይ እየተመጣ ነው። ያንኑ ነው። ይሄ ሳይክል መቆም አለበት። ይሄ ውንብድና መቆም አለበት። ዩናይትድ ስቴትስም ሆነ አውሮፓ የተወሰነ ነው። የራሷ ችግር ውስጥ ገብታለች። የኔ ወንድም ዛሬ ከራሽያ ጋር ያለው በዩክሬንያ እንዴት እንደሚወጡ ግራ እየገባቸው ነው። ዛሬ ከቻይና ጋር የሚገቡት ነገር ቀላል አይደለም። ነገ ሰሜን ኮሪያ ጋር ችግር ውስጥ ሊገቡ የሚችሉበት ህንድ ሁልጊዜ ከአሜሪካን ጋር ትቆማለች የሚለው አይደለም። ኢንተርናሽናል ፖለቲክስ ስንመለከት ዲፕሎማሲውን በምትመለከትበት ጊዜም ጃፓንም ትረዳለች ማለት አይደለም። አሁን እንኳ በዩክሬንያ ጦርነት ራሽያና በዩክሬንያ ጦርነት ኢነርጂ አውሮፓውያኖች እኮ ተደብቀውም ብለው ከራሽያ እኮ እየወሰዱ ያሉበት ሁኔታ ነው። ምክንያቱም ራሽያ ትልቅ የሆነ ኤነርጂ ፓወር አላት፣ ገብተዋል። ስለዚህ ሁሉም ወደ ጥቅሙ ነው የሚሄደው እና ወደዛ ስለሚሄድ
እንግሊዝ አሜሪካና አውሮፓ የትግራይ ጉዳይ አንገብግቧቸው እንደበክር ልጃቸው ሊያዩት የሚችሉት አይደለም። በመካከለኛው ምስራቅ እስራኤል ጉዳይ በጣም የተለየ ነው። እዛ ውስጥ ራሳቸው ጁፉ ስላሉበት ነው እንጂ በዩናይትድ ስቴትስ አሜሪካንን ወደው አይደለም። በሃይማኖትም አይገናኙም፣ በካልቸርም አይገናኙም፣ በብዙ ነገሮች አገግን የጥቅም ጉዳይ ነው። ገብቷል? ካፕሱሉን ይዞ የዩሾች በመሆናቸው ነው። ስለዚህ ኢትዮጵያ ማወቅ ያለበት ይሄንን አሁን ዩናይትድ ስቴትስ ከኢትዮጵያ ምንድን ነው የምትፈልገው? ዩናይትድ ስቴትስ የምትፈልገው አልሸባብ የሚባልን ኃይል መመታት ይፈልግበታል። ምክንያቱም መለስም በዛ ምክንያት ነበረ ከዩናይትድ ስቴትስ እርዳታ ያገኘ ነበር። ስለዚህ ይሄ ዶክተር አብይ የሚረዳው የሚያውቀው ይመስለኛል። በአልሸባብ ላይ የሚወስዳቸው እርምጃ የዲፕሎማሲ የሚሊተሪ እርዳታ እያገኘ ይመጣል። ይሄ ነው ትልቁ ነገር። ሌላ በኩል ኢትዮጵያ ደግሞ ከኤርትራ ጋር ያላት ግንኙነት በሰላማዊነትና በመጠቃቀም በመረዳዳት ላይ በሽወዳ አይደለም መሆን ያለበት ነው። በተለይ ከኤርትራ ጋር ያለው በምንም አይነት ነገር መበላሸት የለበት። ይሄን ስንል ግን ትግራይን ለመበደድ አይደለም። የትግራይም ሁኔታዎች ግን ራሱ ህዝቡ ለዲሞክራሲና ፍትህ መጠየቅ ያለበት ነው እንጂ የበላይነት አንዱን ገስቶ አንዱን ባሪያ አድርጎ በዚህ ትውልድ ውስጥ ሊመጣ አይችልም። አማራም ሆነ ኦሮሞ ሌላው ማህበረሰብ ተመልሶ በ27 አመት የነበረው የባርነት ስርዓት ግን የሚሸከመው አካል የለም። ስለዚህ ትግሉ ምንድነው? የወልቃይት ጥያቄ እኮ የነጻነት ጥያቄ ነው። ስንቱን ነው ያበላሹት? ስንቱን ወንድ ነው? ስንቱን ጎጆ ነው ያፈረሱት? ገብቷል? ይሄ ሁኔታዎች አሉ እንጂ ወልቃይት ላይ እኮ ትግሬውም በለው ኤርትራዊም በለው ጎንደሬውም በለው አማራውም ሆኖ እኮ እዛ ሰሊጥ ከአዲስ አበባ ሁሉ መጥተው ከፈረንጅ ሀገር መጥተው እኮ ሰሊጥ ያፈሩ ነበር እኮ ነው ዛት እና የምናውቀው እኮ። ስለዚህ ያመጡት ግን ያንን ለብቸኝነት ኦኬ ተብሎ ሌላውን አማራ ለመጨቆር የሚያደርጉት ሁኔታ ግን አማራ ሁልጊዜ ለነፃነቱ ከመታገል ወደኋላ እንዳይመለስ ነው ያደረጉት። እና ቲፒኤልኤፍ የሚታመን ድርጅት አይደለም። ይሄ ማለት የትግራይ ህዝብ ማለት አይደለም። ትግራዮች ግን ማዕከላዊ መንግስት ማድረግ ያለበት ምንድነው? ትክክለኛ ውክልና ኦኬ እንዲኖራቸው ማድረግ መቻል አለባቸው። መብራቱም ውሃውም ባንኩም መፈቀድ ያለበት ነገር ምንድነው? ለዲሞክራሲና ሌላውን ሊጎዳው ወደማይችልበት ደረጃ እንጂ እርዳታው ሌላውን የሚጎዳው ከሆነ ማዕከላዊ መንግስት ምን ጥንቃቄ ማድረግ? ዜናነህ፣ እንግዲህ ማዕከላዊ መንግስት በጓዳ የሚያደርጋቸውን ድርድሮች መሰረት አድርጎ የአውሮፓ ህብረት ልዩ መልእክተኛዋ በተለይ እንግዲህ የአውሮፓ ህብረት ጉብኝቱን መሰረት አድርጎ ያወጣው መግለጫ ላይ እነዚህን መሰረታዊ አገልግሎቶች የሚመለሱበት ሁኔታ አስቀድሞ በነበረውም ንግግር መግባባት ላይ ተደርሷል የሚል ቃል አለና ቀደም ሲል የጓዳ ድርድሩ እንደነበር የሚያሳዩ በርካታ መረጃዎች አሉ። አንዱ እንግዲህ የአውሮፓ የአፍሪካ ቀንድ ልዩ መልእክተኛ ከዚህ ቀደም የሰጡት አስተያየት ጭምር ነው። ህወሓት በአሸባሪነቱ ከምክር ቤት እንዲነሳ ጠቅላይ ሚኒስትሩ ይሁንታ ሰጥተዋል የሚል ነው እና ይሄ የጓዳ ድርድሩ መወራት ከጀመረ በኋላ ነው እንግዲህ በፋኖ ላይ በህግ ማስከበር ስም እርምጃ እየተወሰደ የአማራ ልዩ ኃይል አባላት ላይ፣ አክቲቪስቶች ላይ፣ ጋዜጠኞች ላይ በጅምላ አማራው ላይ ያነጣጠረ ወይም ከአማራ ጋር የተያዘ ጭፍጨፋዎችን፣ ጥቃቶችን ያጋልጣሉ የሚባሉ ላይ የተከፈተ ዘመቻ ነው። ይህን መካድ አይቻልም። እና በአንድ በኩል ይህንን እያደረገ ያለውን የፌዴራል መንግስት በእርግጥ የአማራ ህዝብን ጥያቄ ይመልሳል ብሎ እምነት መጣል ይቻላል ወይ? ለምን መሰለህ ደጋግሜ እንደነገርኩ ለብዙዎቹ ጥያቄዎች የምነግራቸው አማራ ተደራጅቶ መብቱን ለማስከበር መሞከር አለበት። አሁን የአማራ ያለመደራጀት ሁኔታ ነው። ሁልጊዜ ከአራት ኪሎ ምንም ነገር አትጠብቅ። አንተ ያለህበት ሀገር እኮ ዴሞክራቶች እና ሪፐብሊኮች እኮ እምልህ በፖለቲካ ጥቅምን ያስጠብቃሉ። 13-14 ግዛቶች እንዴት ነው መጀመሪያ የጨዋታ ህግ እኮ የለም በኢትዮጵያ ውስጥ። በአፍሪካ ውስጥ የፖለቲካ የጨዋታ ህግ የለም። ገብቶሃል? አንዱ ስልጣን ይዛል፣ ከዛ በኋላ ባለሟል ነው የሚሆኑ። ተገባ? ልክ ንመርዶክዮስን እምልህ ስገዱለት እንደተባለ ማለት ነው። የፐርሺያን ንጉስ ገባ እነ ሃማን ምልክ የፖለቲካ ድርጅቶች ሲባሉ ምልክ ተቃዋሚ ነን ይለዋል፣ ተመልሰው ምልክ ተለጣፊ ይሆናሉ። ከዛ በኋላ ሌላውንም እንደ ሃማን ምልክ ሀውልት አሰርተው ስገዱላቸው ወደሚል ነው። ይሄንን ነው የምንመለከተው። ስለዚህ ችግሩ የመንግስት ብቻ ሳይሆን ስልጣን የያዙት ብቻ ሳይሆን ተቃዋሚ ነን የሚሉት ሰዎች ናቸው። እና የምርጫም ሁኔታ ማወቅ አለብህ። መስዋዕት ማንም መስዋዕትነት እየከፈለ ነው። የዚህ የሰላም ስምምነት የሚባለው እኔ ከፍልስጤም እና ከእስራኤሎች ከአይርላንድ የተለያየ አካባቢ ኤክስፒሪየንሱ አለኝ። የሰላም ስምምነት እኮ በፍልስጤም እና በእስራኤል መካከል የኦስሎ ስምምነት የሚባለው ከዛም የኖብል ሽልማት እንኳ አስገኝቷል እና ራፋት ለነ ራቢን ግን የሰላም ስምምነት መጥቷል ወይ ነው ወደሚባለው አይደለም።
ለምሳሌ መልክ አረፋት በነበረበት ጊዜ ምንድነው በአረብኛ መልክ በእንግሊዘኛ ሻሎም ሰላም ያወራል በአረብኛ ንዋጋ ይላል ስለዚህ እንደጌታችን አሁን ሰላም ማለት የሚሉ በትግርኛ ለምንተናቸው ምንድነው ንዋጋ ነው ንዋጋለን ነው ገብቷል ትግርኛ ለሚሰማ ሰው ወደም እንደረዳ ይመስለኛል ቋንቋዎችን ማውቅ ጥሩ ነው መልፋት ስለዚህ የዚህ በጓዳ ይነጋገራሉ ምናምን አይደለም እኔ ጓዳ ሊነጋገሩ ይችላል ጫና አለ በማከላይ መንግስት ላይ ከፍተኛ ሆነ የአውሮፓና የዩናይትድ ስቴትስ ምብል ጫና አለ ሎቢ አድርጋሉ ብዙ ኃይሎች ስላላቸው ነው ገንዘቡም ስለነበራቸው ነው ስለዚህ ባንድ በኩል ምንድነው ማከላይ መንግስት ምልክ የሁሉ ጫና ያለበት ከውጪ ለምንድነው የራሱን ደጋፊዎቹ ምል እየተከታተለ ጻፊዎቹ ሌሎችን እየደበደበና ያሰረ ያለው ይሄ መወያየት የሚያስፈልግ ይመስለኛል እኔ እንደጋግም እንዳልኩት ለዶክተር አብይ አይጠቅሙም ለኢትዮጵያም የሚጠቅማት አይደለም ወዳጅን አንድ ሌኒን ከተናገራቸው ትልቁ ነገር ወዳጅህን አብዛ ጠላትን ግን እየቀነስክና ነው አሁን ግን ወዳጅና ጠላቱንም የተለየበት አይመስለኝም ምን አይነት አማካሪዎች አሉት አማካሪዎቹ ራሳቸው የተመከሩ ናቸው ወይ ወደሚለው ነገር ነው አይ ስልጣን እንደያዘ አካባቢ ለዶክተር አብይ አንድ ምክር ነበር ይሄ ማኪቬሊያን የሚባል በቃ ሞራል አይኑር እደግ ነገር አታድርግ ምንም የአዲስ አበባ ዩኒቨርሲቲ የፖለቲካ ማነ ፊሎሶፊ አስተማሪ ነኝ ምን ይሄንን አደባባይ ደውቶ ሲመክር አይተነዋል አንደኛ ማኪቬሊ አመጣጡ ለይት ነው ማኪቬሊ ከመጽሐፍ ቅዱስ አንጻር የመጣ ነው የመጀመሪያው ወንበለስ በዚህ ዕብራውያን ግብጽ በነበሩበት ጊዜ የፈርዖን ሰዎች ምንም ያለ ሞራልቲ ያለ ርህራሄ የዕብራውያን ሰዎችን ምን በገዛ ደማቸው በገዛ ለባቸው ያቦኩ ነበር ገብቷል ህንጻ እንዲሰሩ ምን እንዲያደርጉ ከዛ በኋላ ሁለተኛው የመጣው ደግሞ ንጉስ ሰለሞን ከሞተ በኋላ ልጁ ነገሰ ንጉስ ሰለሞን ልጁ ከነገሰ በኋላ ሽማግሌዎቹ የመከሩትን ምክር ትቶ በእድሜው ያሉትን ሰዎች በቃ ለዚህ ህዝብ ጨካኝ ሁንለት እንጂ ሽማግሌዎቹ እንደመከሩ ርህራሄ አታድርግለት ዳት ማካቬሊ ከዛ ነው የመጣው ይሄ የመጀመሪያ ፖለቲካል ሳይንስ ሰዎች ቢያውቁት ጥሩ ነው ማካቬሊ ዝም ብሎ አይደለም ያመጣው ከመጽሐፍ ቅዱስ ነው ይሄንኑ ነው የተረጎመው አፍሪካ መሪዎቹ ምን አይነት ናቸው? አረብና አፍሪካ መሪዎቹ የማካቬሊየንንና የሂትለርን መጽሐፍ ሁለት መጽሐፍ ነው ያነበቡት በነገራችን ላይ ማንኛውም አብዛኛው ዲክቴተሮች ያነበቡት መጽሐፍ ሁለት ማካቬሊየንና የሂትለርን የህይወት ታሪክ ነው ያነበቡት በቃ እነዚህ ናቸው ለማናቸው ሞራል አይኖርህ መጀመሪያ ዶክተር አብይ እኮ ሲመጣ ሲመከር የነበረው ምክር ይሄ ነው አሉ እከሌ ያለን ዶክተር ከሪ ፕሮፌሰር ከሪ ያለን እኮ መተንተን እንችላለን ምክንያቱም ስለምንጽፍ ስለምናነብ ስለምንረዳ በእስራኤሎችም የተማርነው ነገር ትልቁ ምንድን እያንዳንዷን ቀንና ሰዓት መዝግባት ተግባሮቹንም ለትውልድህ አስተምር ነው አይ ገብቷል ይሄንን ነው መረዳት የሚያስፈልገው ስለዚህ የማኪቬሊያን ቲዮሪ ነው ይሄ ደግሞ የሚያዋጣ አይደለም እኔ መልህ ወዳጅህን የማብዛት ሁኔታ ጠላትህን ነው እብዱን ወደ እብድ ሆስፒታል ኦኬ ወንጀለኛ ወደ እስር ቤት ሰርቶ የሚበላውን ደግሞ ምን ሰርቶ እንዲበላ ማድረግ ነው እስራኤል እኮ በዚህ 70 አመት የደረሰችው እነዚህ ሶስት መሰረታዊ ነገሮች በማድረግ ነው የሞራል ጉዳይ ነው ትልቁ ነገር ስለዚህ አሁን ህዝቡ የሚጠይቀው ምንድነው ከኔጎሺሽኑ ምንድነው የሚያገኘው ኢትዮጵያዊ ነው የመጀመሪያ ጉንደሬ ወይ ሞሎዬ አማራው ምናምን ሳይሆን ምንድነው ከዚህ ከቲፒኤልኤፍ ኔጎሺሽን በነሱ ብልጠትና ተንኮል አለመታመን ኢትዮጵያ የሚያገኛቸው ሁኔታዎች አሉ። አሜሪካንና መንትምልህ እንትኑ ፌዳፒ ሆነ ምን ይሰለቻቸዋል። ዛሬም እንዳልኩ ከዚህ ጦርነት ውስጥ ከዩክሬንያ ጦርነት የሚወጡባትን ቀን ነው እየጠበቁ አሉት። ኦኬ አሁን ደግሞ ቻይና ውስጥ እየተዘፈቁ ነው ያሉት። ስለዚህ ይሄንን ኢትዮጵያ ጥሩ እድል አድርጋ ልትጠቀም ትችላለች። ምክንያቱም ከምዕራቡም ሆነ ከምስራቁ ከቻይና ጋር ጥሩ ግንኙነት አላት፣ ከራሽያ ጋር ጥሩ ግንኙነት አላት። ይሄንን እድል የመጠቀም ሁኔታ እድሉን ኢትዮጵያ ተጠቅማለች ገና ነው። ሌላው ዜናነህ እንግዲህ በተለይ ይሄንን ሐሳባችንን ማትቀበሉን ከሆነ ኢትዮጵያ ትፈርሳለች፣ ኢትዮጵያ እንደምትፈርሱ ወቁ ብሎ እንግዲህ ኢትዮጵያን ጦሮጦስ ገብተና ፈርሳለን የሚለው አመት አልፎት ዛሬ ተረስቶ ያው ግለሰብ መልሶ ጌታቸው ረዳ ዛሬ ደግሞ ኢትዮጵያን በማፍረስ ምራባውያንን በወልቃይት ጉዳይ በያዙት አቋም ወይም ምራብ ትግራይ በሚለው እሱ አቋም ጉዳይ ላይ ለመክሰስና እነሱን ተጠያቂ ለማድረግ ሌሎችንም አብረዋቸው ተባባሪ እንዲሆን የመጠየቅ ጉዳይ አለ። ይሄ ማይሳካ ከሆነ ግን ያው በጉልበት እንግዲህ እንንቀሳቀሳለን፣ ሁሉም የድርሻውን ይወስዳል አመለካከት አንጸባርቋልና ይሄ ዛቻ በቀላሉ የሚታይ ነው ወይ? እንደ ዘመነ መሳፍንት እርስ በርስ ተዋክተን የምንችለውን እንወስዳለን አይነት ንግግር ነው የተናገረው። ይሄን እንደ ቀላል ማየት ይቻላል ወይ ዜናነህ?
ይሁን ለምን መሰለ አንድ ለትግራዮቹ የተሳሳተ መረጃ ሰጥቷቸዋል። የኢትዮጵያ አናት ጭንቅላት ፈጣሪ አክሱም ነው ብለው ነው። አክሱም ማለት ደግሞ ትግራይ ነው ብለው ነው። አንድ ትልቁ የታሪክ ስህተት ናሬሽኑ ሊጋ ነው። እኔ አክሱም በመልክ የግዕዝ ተናጋሪዎች ናቸው እንጂ ትግርኛ ተናጋሪ አይደለም። እዛ ውስጥ አገዎች አሉ፣ አማሮች አሉ፣ ትግራዮች አሉ። ኢቨን የኤርትራኖችም አክሱምን ለመገንባት የራሳቸው አስተዋጽኦ አላቸው በታሪክ ላይ ከሄደን ማለት ነው። ስለዚህ በሞደርን ሂስትሪ ላይ ስትመለከት አክሱም ለሞደርን ሂስትሪ ምንም ያደረገው ኦርቶዶክስ በማስፋፋት እኮ ምንም እንኳን ኦርቶዶክስ በትግራይ ገባ ቢባልም ክርስትና ማለት ነው ወደ ሌሎች አካባቢዎች ያስፋፋው ግን አማራ ነው። ኋላም መምልስ ጎንደሬዎቹ ሲሲኒዮስ ሲነሳ እምልሄን ማተብ ማሰር ምን ማድረግ እንደገና አለዋለውና በማተብ ጣና የሚለው ኦርቶዶክስን አቋቁም በመስዋዕትነት የከፈሉት 20 ዓመት ነው የሚባለው ደማቸውን የከፈሉት ጎንደሬዎች ናቸው አማሮች ናቸው ማለት ነው። እንደገና በመንግስት አካሄድ ላይ ስትመለከት ሞደርን history ኢትዮጵያ ውስጥ የመጣው እኮ አጼ ቴዎድሮስ ነው። አጼ ቴዎድሮስ ነው ማዕከላዊ መንግስት የሚባለው ነገር ከዛ ከሌሎች ጋር የመገናኘት ብሔር ብሔረሰቦችን እኮ ያገናኘው እነቱን ለመናገር የትግራይ ሰውም አይደለም የታሪክ ትግት እንትን አይደለም። ለምሳሌ ትግራይ ክርስትና እምል ከዛው ከትግራይ ክልል ውጪ ያላስፋፉትም መንግስት የሚባለው ነገር ደግሞ ከትግራይ ውጪም አልነበረም ለረጅም ጊዜ አልነበራቸውም። ገባ ብዙ ነገስታቶቹ አጼ ዮሐንስ መሃል ላይ ገባ እንጂ እምል ጎንደሬዎች ወይ የሚሽዋ ሰዎች ናቸው እነቱን እናገር ካል። ስለዚህ በዚህ በሞደርን ሂስትሪ ላይ የሉበትም በታሪክ ላይ ማለት ነው። ግን አዲስ አበባን ሀረርን ከመሰረተ በኋላ ከሌላው ጋር አማራው ከኦሮሞ ጋር ከመሰረተ በኋላ በአዲስ አበባ በጦር ሰራዊት በንግዱም በተለያየ መልብ አስተማሪነት ብለው በአውሮፕላን ነጂነት ብለው በመናመን የትልቅ አስተዋጽኦ ያደረገው የመሀል ሀገር ሰው ነው። ስለዚህ ምልክ ትግራይ ብትገነጠል ኢትዮጵያ ትጠፋለች ምናምን የሚባለው የኔ ወንድም ምልክ ይህንን አታሳስቱት። እንደዛ አይነት ነገር የለም። እውነተኛው ነጻነት ቢሰጠው የትግራይ ህዝብ መልክ ከመገንጠሉ ይልቅ አንድ ላይ ከመሆኑ ይጠቅመዋል። አይ እንሂድ ካሉ ደግሞ እኔ አብዛኛው ኢትዮጵያዊ ከጦርነት ይልቅ ወልቃይትና ራያን አንሰጣችሁም ግን እናንተ ተገንጠሉ ወደሚል ደረጃ ላይ እንደም እነሱም ያውቁታል ይሄንን ነገር። ስለዚህ የኢትዮጵያ ናትናት ምናምን እኔ አስታውሳለሁ ኤርትራ መለስን ትገነጠል በቃ አናታችን ምናምን ምናምን ይባል ነበር። ኧረ ተውል ነበር ገብቶሃል እና ትኖራል እና በሞደርን ሂስትሪ ላይ የሉበት። ሞደርን ሂስትሪ አጼ ቴዎድሮስ ላይ የሚጀምረው ገብቶሃል። አጼ ቴዎድሮስ እንደ አጼ ዮሐንስ ነው ያስከትለው ዋጋ ያጠጣ እንግሊዞችን። እውነቱን እንናገር ግን ያለፈው ታሪካችን ቁርሾ ስለሆነ ያንን እንተውና ስለምኒልክም ስለምናምን ትተን በጋራ የማያደርጉት ታሪኮች አዎ በእርግጥ አሉ። ይሄ እኮ ምንም እንትን የለውም። ግን የጋራ ደግሞ የሆኑት ወደፊቷ ወደፊቷ የጋራ ኢትዮጵያ ግን እንዴት ነው ብለን መነሳት መቻል አለብን። እስራኤሎች እኮ ከአንድ ነገድ ከያዕቆብ መጥተው እርስ በርሳቸው ይጋደሉ ነበር እኮ በእስራኤል ታሪክ መጽሐፍ ቅዱስ ምን ሊያደርግ ነው የገባው? አሁን እኮ የማየው ምንድን ነው መሰለ በትግርኛ እኮ የኦርቶዶክስ ሰዎች አንድ ትልቅ የሚሳሳቱ ነገር አለ። የትግራዮቹ ወደ ጥንቷ ትግራይ ተመለሰች እግዚአብሔር ይመስገን ክርስቶስ ኢትዮጵያዊ ባለመሆኑ ያልኩበት ጊዜ አለ። ይህን የሰማው ጊዜ ገብተዋል። ኢቨን ክርስትና ነቢዩ መሐመድ እኮ ሉካኖቹ ወደ ትግራይ መጡ አክሱም መጡ እንጂ እስልምና እኮ ከትግራይ ጀመረ የተባለ ስብከት የለም። አንደኛ ዩኒቨርሰል ክርስትናም ሆነ ሙስሊምነት ዩኒቨርሰል ነው እንጂ የተወሰነ ክልሎች አይደሉም። አየ እዚህ ጋ ነው ያልተረጉዘ እግዚአብሔርንም ወስደው ለግል ሊያደርጉት የሚፈልጉ ጀግንነቱ እነሱ ጋ ነው። አሁንም ይሄ በየእስራኤሎች በዓል አለ እና እዚህ ወሎም አካባቢ ላይ የሚከበረው ትግራይም ውስጥ የሚከበረው አሸንዳም ይባላል። አሸንዳ ለምሳሌ ብልህ እነሱ ስልጣን በያዙበት ጊዜ የትግራይ ብቻ ባህል ማድረግ እኛ እኮ አደግንበት እኮ ነው። ኦኬ ይሄ ባህል ይሄ ማን ነው? የእስራኤሎች እኮ ነው። በመጀመሪያ ደረጃ አንድ እስራኤላዊ በኦሪት ላይ እኮ የተጻፈ ነገር ነው። ስለዚህ አንድ እስራኤላዊ ከሌላ ስለተወለደ ጦርነት ስለነበረባቸው ጀግና ስለነበረ ሄዶ እንዲዋጋላቸው ያደረገ ስለት ስለው ነበረ። ስለቱም ደግሞ ከጦርነት ስመለስ ያገኘሁትን እሰይፋለሁ ስላለ ልጃገረድ ልጁን አገኛት። ውይ ልጄ ምን ነው ብሎ ስለቱን ነው። ልጅቷ ደግሞ በቃ የልጃገርነት ዘመኔን እባክህ ከጓደኞቼ ጋር ተጫውቼ ልጨርስ ብላ ያ ነው። ምክንያቱም ጥንታዊ ኦሪታዊ መሆናችንን በታሪክ ምስክርነት ነው። ይሄ የአማራውም ነው የትግራዩም ነው የአገውም ነው እንደገና የኤርትራዊም ነው የኦርቶዶክስ እምነት ተከታዮች ናቸው። ይሄ የግድ የሚያጣላን መሆን የለበትም። ሂድ ወሎ ትልቁ ላሊበላ ክብረ በዓል የሚከበረው ይሄ ነው።
ጎንደር ውስጥ ወደ ሰሜን ኢትዮጵያ ውስጥ አለ። አዲስ አበባ አቀው አዲስ አበባ ሰው አውቀው ከአንተ ላይ ያካባቢ ተርካካም ስለሆነ ማለት ነው። ያ ግን ካልቸር ቱባ ያለው ሰው ግን ያው በዚህ ምን ፖለቲካ የአማራና የትግሬ ብለው ምን አይነት ጭንቅላት ነው? እኛ እኮ ሃይማኖትን አልፈጠርነውም። አብዛኛው ወይ አይሁዳዊ ነው ወይም ደግሞ የነብዩ መሐመድ የሙስሊም ታሪክ ነው እንት እምነት ነው ያለን። አይ እንዴ አይነት የማወላበት ሁኔታዎች አሉ። እኔ ሃማንም ሆነ አይጠቅምም። ስለዚህ ለሁላችንም እንብለህ የሚሆን አንኗኗር እንኖር ሳይንስ እና ኢንድ ቴክኖሎጂ ነው ቢዝነስ ነው። እዚ እነን መደረግ አለበት። ግን በዚህ ለጠየቀኝ ጥያቄ እንብለህ ሊተማመን ይችላል መተማመን ሊኖር የሚችል አይመስለኝም። የጓዳ ድርድር ሊኖር ይችላል ሊኖር ይችላል። የጓዳ ድርድሩ ብዙ ይተካሂዷል። እዚህ ጀሩሳሌም እኮ የፓለስቲንና እስራኤል እንግሊዙ ጠቅላይ ሚኒስትር ቢሮ ተሰጥቶት ዩናይትድ ኔሽን አሜሪካን ገንዘብ የተከፈለው ምናምን ሄደን እኮ እናገኘው ነበር እኮ ገብቷል። ግን ምንም የመጣ ነገር የለም። ውስጣዊ ድርድር ሊኖር ይችላል። የዚህ የወልቃይት ነገር ግን ቀላል አይደል። አንድ መሸነፋቸው ነው የማየው። ምን መሰለህ በወልቃይት ጉዳይ ዛሬ ወልቃይት ብለው እንኳን ለመጥራት አይደፍሩም። ምዕራብ ትግራይ ምናምን ወደሚል ደረጃ ላይ ነው። ይሄ ቃል የመጣው ከህገ መንግስቱ ነው። ይሄ ህገ መንግስት ደግሞ ኢትዮጵያን ያፈርሳታል እንደውም ምን የሚጠብቃት አይደለም። ይሄ የቲፒኤልኤፍ ምድር ጦርነት አነሳ። ኦኬ አንተም ጦርነት አንሳ። ሰይፍ ለሚያነሳ ሰይፍ ነው። ጦርነቱ ወደ አይጠቅመንም ነው ምን ደሃውን የሚጠቅም አይደለም። ይሄ ጦርነት ከተባለ ምን ዶክተር አብይም የሚያንስ አይደለም። እነሱ ምን ያካሂዳቸዋል እና ሁኔታ ነው። ዜናነህ እንግዲህ ሌላው ከዚህ ቀደም በተለይ ከጦርነቱ እንዳሰቡት ሮጦ አዲስ አበባ መግባት እንደማይቻል ከታወቀ በኋላ ከአማራ ሊቃን ጋር የገቡበት ቁርቋሶ አላስፈላጊ እንደነበረ አንዳንድ ወገኖች ውስጥ ውስጡን ስብሰባ ላይ ጭምር እስከ ማንሳት ደርሰዋል ይባል ነበር። ነገር ግን ከዛ ጥላቻ ዛሬም ያለ መውጣት ችግር አለ። በሌላ በኩል ትግራይ ውስጥ ራሱ ህዝቡ ታፍኖ አደባባይ ላይ መቀሌ ለተቃውሞ በወጡ ላይ ጥይት ማዝነባቸውን ንጹሐን መገደላቸው እየተገለጸ ያለበት ሂደት አለና በአንድ በኩል እነዚህን እንቅስቃሴዎች እንዴት መረዳት ይቻላል? በሌላ በኩል ቀደም ሲል ጠቀስ አድርገዋል በትላንትናው መግለጫ ላይም በተለይ ኤርትራን በተመለከተ ምዕራባውያን ያላቸው አመለካከት ይታወቃል። ማዕቀቦች የተለያዩ ነገሮች አሉ። ይህንን አጋጣሚ ለመጠቀምና የኢትዮጵያ መንግስት ኤርትራን በተመለከተ በመግለጫ እንዲያወግዝ በመግለጫ የትግራይ አካባቢዎችን ከኢትዮጵያ ድንበር እንዲወጣ የሚል ትዕዛዝ አይነት ነገር የተነሳበት ሁኔታ አለና ጠቅላይ ሚኒስትር አብይ አህመድ የሚመሩት አስተዳደርና ከቅርብ ጊዜ ወደ የኤርትራ መንግስት ያላቸው ዲፕሎማሲያዊ ግንኙነት የሚባለውን ያህል አይደለም የሚሉ አስተያየቶች ይሰጣሉና አንተ ደግሞ ቀድመህ ጥንቃቄ ያስፈልገዋል ብለህ ነበር። ይሄን ጉዳይ ከመግለጫው አኳያ እንዴት አየኸው? እኔ ምን መሰለህ የምዕራባውያኖች ተጽዕኖ ለኢትዮጵያም ሆነ ለኤርትራ የሚያስበረገግ መሆን የለበትም። ኤርትራ በዚህ ለ30 ዓመት ያህል ልምድ ያላቸው ይመስለኛል። ሁሉም ዙሪያዋን አፍነዋቸው ማለት ነው። የኢትዮጵያ መንግስትም ከእንደዚህ ነው። በኤርትራና በኢትዮጵያ ብቻ አይደለም። ዩናይትድ ስቴትስ እኮ ማዕቀብ የጣለችባቸው ሀገሮችም አሉ። እስከዛሬ ወደ በርማ በምትሄድበት ጊዜ በእርግጥ የበርማን መንግስት አስተዳደር ደግፈዋለሁ ማለት አይደለም። በሌላ በኩል በኢራን ላይ በምትወስድበት ጊዜ በቱርክም እኮ በከፊል ነው። ምዕራባውያኖች ያልጠሉት ተጽዕኖ የለም። በየሀገሩ አላቸው የራሳቸው። ስለዚህ ጥቅማችን ምንድን ነው ነው? እኔ አውሮፓና አሜሪካኖች አይደለም የሚያስደነግጡኝ፣ እኛ እርስ በርሳችን ያለን ግንኙነት ምንድን ነው? ከዩናይትድ ስቴትስም ከግብፅም በለው ከአውሮፓ አደገኛ የሆነው የኢትዮጵያ ውስጣዊ አንድነት ጉዳይ ነው። ውስጣዊ አንድነት ካለህ እንደ እስራኤሎች መሆን ትችላለህ። ውስጣዊ አንድነት ከሌለህ እንደ ፍልስጤሞች ነው የምትሆነው። ፍልስጤሞቹ ትልቁ መሰረታዊ ችግር ጠላታቸው እምድ እስራኤል አይደለችም፣ አሜሪካን አይደለም። ትልቁ ጠላታቸው የአንድ ጎረምሳ እድሜ ነው እዚህ እምድ ያለው 30 ዓመት አካባቢ ላይ ነው። ትልቁ በራሳችን ምል በራማላና እኮ በታች አካባቢ ላይ እኮ ግንኙነት የላቸውም እኮ። ያኛውን ሀማስ ይመራል፣ ያኛውን ሌላ ይመራዋል፣ የአረፋት ቡድን ይመራዋል፣ የማፊያ ቡድን የሆነው እና ከማን ጋር ነው ቁጭ ብሎ መደረር? አሁን የደረሱበት ደረጃ እኮ ዩናይትድ ስቴትስ እኮ የፍልስጤም ልዑካን እንኳ ፓስፖርት እንዳይሰጣቸው ተደርጓል። አየህ፣ በራሳቸው አመልና በራሳቸው ዘመን እንደ ድሮ አረቦች እኮ አይረዷቸውም።
ምን እንደው አረቦች እኮ አይረዱም በቃ ከእስራኤል ጋር ነው ግንኙነት ምክንያቱም እናንተ በትረት በትረቱ የማትረቡ ናችሁ ወደሚል እዛ ላይ እንዳንደርስ ነው የምፈራው ነው ገብቷል እንጂ የአሜሪካኖቹ ውርዳታ የኢትዮጵያ ለፍ ወደውት አይደለም የኔው እንደም ለተወሰነ ጊዜ ይመስላቸዋል ግን ያንተ ጥንካሬ ነው የኢትዮጵያ ውስጣዊ ቀሪው ማህበረሰብ አንድነት ካለው ኦኬ ኦሮሞ ኦሮሞ ነው አማራ አማራ ነው በኢትዮጵያዊነቱ ግን አንድ የሚያደርገው ጉራጌው ከምባታ ሀዲያ ይሄንን መገነጻጠሏን ትቶ እንደ ዶሮ ኦኬ የጋራ ጥቅማችን በጋራ ወደ ዩናይትድ ስቴትስ እስራኤል ሂድ የትም ሀገር እንግሊዝ ሀገር ሂድ እኮ በእንግሊዝ ሀገር አውቶቡስ ላይ የዓለምን ህዝብ በተለይ አፍሪካን ህዝብ ታገኘዋለህ የኤሽያን ህዝብ ታገኘዋለህ ገባ ፓኪስታን ሆነ ህንድ ሆነ ናይጄሪያ ሆነ ምናምን ምናምን ገባ ምክንያቱም መንግስት ስላለ ማለት ነው ስለዚህ እንዲህ አይነት አድርገን መልክ ሀገሪቱን ለማዳንና ራሳችንን ለማዳን በመጀመሪያ ደረጃ እያንዳንዱ ለመከላከል ራሱን ነፃ ማውጣት አለበት ኢትዮጵያን ነፃ ለማውጣት አለበት መጀመሪያ ራሱን ነፃ ማውጣት ከስሌቨሪ አይ አሁን ሁለት አይነት ባርነት አለ ገባ የሃውስ ሊገር and ፊልድ ኒገር የሚባሉ ነገሮች አሉ አሁን ትልቁ ሃውስ ይሄ ቤተኛው ይሆን ነው በቃ ይሄ ጓዳ ለጓዳ የሚንከራተተው የገብቷል ከዛ ከግብጽ ወጥቶ ባሪያ ካሉንኩ ብሎ እንደገና ተመልሶ ባሪያ ትኖች አሉ ገበራ ያለቀዋል ስለዚህ ለነጻነት የሚያ ነጻነት ማለት ደግሞ ምንድነው ፍትህ ነው ሂዩማን ራይትስ ነው ሰብአዊነት ነው ዶክተር ፕሮፌሰር ስሎንክ አይደለም እነሱም ለደሞዛቸው ነው ግን በጣም ምልህ መኖር የሚፈልግ ሰርቶ የሚኖር ዛሬ ፕሮዳክቲቭ ምልህ ፕሮዲውሰሩ ማን ነው የምትልበት ጊዜ ገበሬው ትንሽ አኪሞች ናቸው ሌላው እኮ ኮንሱመር ነው ዘን ብሎ እኮ ቀለብተኛ የሆነ ነው እኮ ከተሜ እንዳለ ቀለብተኛ ነው በነገራችን ላይ በገበሬ ይሄን ገበሬም እኮ እየፈጁት እኮ አሁን ይሄን ገበሬ እንኳ አርሶ እንዳያበላቸው እየፈጁት ያለበት ስለዚህ የኛ ተልእኮ ህዝቡን የማንቃት ህዝቡ እርስ በርሶ በጎሳና በሃይማኖት እንዳይፈጅ ሀገር የሚባል ነገር አለው አቱ ቅድሚያት መስዋዕት ነው የከፈለበት በታሪክ የሚያጣላን አይደለም ነገስታቶቹ የየራሳቸው ታሪክ ነው ገብቷል ጥሩ የሰሩትን ጥሩ ሰሩ እንላለን ምልህ መጥፎ የሰሩትን መጥፎ ሰራን ከዚህ በኋላ ግን ታሪክ እንዴት ይቀይራል እንዳልኩ እስራኤሎች እኮ ከአንድ ነገድ መጥተው ከአንድ ቤተሰብ ወጥተው እኮ እርስ በርሳቸው ይባሉ የነበሩ ለዚህ ነው ለ2000 ዓመት ተበትነው የነበሩ ስለዚህ ኢትዮጵያዊ ወይ መበታተን ነው ወይ ከዚህ ትምህርት ወስዶ አንድ ሆኖ እንብል በጋራ ለመኖር እየመሞከር ሁኔታችን እኔ ሁሉም ኦሮሞ እንብልስ የጉዳዩ ለጠበቃ ነው አለለም ወለጋን አማራ ላይ ሲጨፈጨፍ ይደግፋል ብዬ ያላም ነው ሁሉም አንዳንዱ አስተሳሰቡ የተበላሸበት ሰዎች አሉና አማራን በመግደል ኦሮሞ ሰማይ ቤት አይገባም ኦሮሞም አማራን በመግደል ሰማይ ቤት አይገባም ይሄንን ነው በመጀመሪያ መረዳት የሚያስፈልገው ስለዚህ ይሄንን ማየት አለብን አዲስ አበባ እኔ ነው አዲስ አበባ አንተ አይደለም ምናምን ይሄ ክርክርም አይደለም ምክንያቱም ፓሪስም የሁሉም ብልህ ፈረንሳዊ ነው ለንደን የሁሉ እንግሊዛዊ ናት ኢየሩሳሌም የሁሉ ይሁዲ ናት በየትኛውም ሀገር ያለ ነው እና የከተማ እድገትም ደግሞ እንዲህ ያለ የሚመጣበት ነው ግን እነመለስ ሆን ብለው ለማባላት አዲስ አበባ የኦሮሞ ነው ምናምን ምናምን ገብቷል እንዲህ አይነት ነገር እና አሁን ስራ ፈት ደግሞ ስለሚበዛ የሚመስለው ምንድነው መሰለ በቃ የሀብታሙን ቤት አባሮ ምን አድርጎ የሚወርስ ይመስላል ምክንያቱም የደሃ ምኞት መውረስ እንደው ይታችን ማጠቃለያ እንግዲህ ቀደም ሲል አንስተዋል ሰሞኑን አልሸባብ ሲያደርጋቸው የነበሩ እንቅስቃሴዎች ባንድም ሆነ በሌላ መንገድ ከዋት ጋር የሚያዙ መሆናቸውን አስቀድሞ የአልሸባብን እንቅስቃሴ ተገና አድርጎ ገና አዲስ የሶማሊያ መንግስት ሲመረጥ ታስታውሳለ በዋት ሰፈር ትልቅ ሰርግና ምላሽ ነበር የትግራይ መንግስት እንኳን ደስ ያለዎት ይላል በሚል እንደው ከኢትዮጵያ መንግስት አስቀድሞ ነው ለአዲሱ የሶማሌ ፕሬዝዳንት እንኳን ደስ ያለዎት መግለጫ የተላለፈበት ሁኔታ አለ ከዛ በኋላ አልሸባብን በተመለከተም አዲሱ ራሱ የሶማሊያ መንግስት ያለው ግንኙነት አሁንም የጠራ አይደለም የቀድሞ ያልሸባብ ከፍተኛ አመራር የነበረ ሰው በካቢኔ ውስጥ በሚኒስትርነት እንዲካተት የተደረገበት ሁኔታ ራሱ ገና ያለ መነጋገሪያ ነው ሰሞኑን ሶማሌ ክልል አልፈው በወሰዷቸው ጥቃቶችም የተገኙ መረጃዎች የሚያሳዩት ከዋት ጋር ያለው ግንኙነት ከዛ አልፈው ደግሞ ከወነግ የሚሉት ሰራዊት ጋር ደግሞ ትስስር ለመፍጠር የሚደረጉ እንቅስቃሴዎች አሉና ህዋት ይሄ ሁሉ ፉከራ ምናልባት እሱም ያደርጋቸው እንቅስቃሴ ላይ ብቻ የተመሰረተ ነው ወይስ ካልሸባብ ጋር ያለውን ግንኙነት የበለጠ ለማስፋት ሁሉ አስቧል? ለምን መሰለህ እኔ
ቲፒኤልኤፍ ተናግሯል እኮ ከአማራው ይልቅ ሱዳን ይቀርበኛል ብሏል እኮ የቲፒኤልኤፍ ፕሬዝዳንት። እኛ ሰማይ ቤትም ገብተን እኮ ኢትዮጵያን እናፈርሳለን ነው። ወዲያውኑ እኮ ወደ አሜሪካ አውሮፓ ሲሰደዱ እኮ ኢትዮጵያን እንተፈው ደሚድበት ደረጃ ነው። እና ይሄ ምስኪን የሆነ አማራ ነው ኢትዮጵያ ሌላው ምንም የኢትዮጵያ ኢትዮጵያ የሚለው ያለው እንጂ እነሱ ነገር እኮ ጨርሰውታል አልቋል። ኢትዮጵያን ያፈረሱት እኮ አንቀጽ 39 ነን ብለው በስልጣን ላይ ተቀመጠው ፕራይም ሚኒስተር ሆኖ ገንዘብ እየዘረፉ ምን እያደረጉ መለስ አሁንም አገር መለስ እንደዛ የሚያደርጉበት ጊዜ ኦሬዲ ገንጥለዋታል። TPLF ገና ሲመረሰረት ገና ከወጣትነት ከዩኒቨርሲቲ እንደሄዱ ነው እየገነጠሉ። እና እኔ TPLF ከዶም ጀምሮ ተገንጥሏል ባይ ነኝ እኔ በእኔ እምነት እና በእኔ ሪሰርች መሰረት። ከዛ በኋላ ያለው ግን የአባቸው በች ይዘረፍ አብረን እንዝረፍ አይነት ነገር ነው። ስለዚህ ህዝቡ መንቃት ያለበት እነዚህ ኃይሎች መለስ ሊደክሙ የሚችሉት አንተ ኃይል ሲኖርህ ነው። እስራኤል የምትኖረው በኃይሏ ነው ብለህ በፍልስጤሞች መልካም ፍቃድ አይደለም ወይም በአረቦች መልካም ፍቃድ አይደለም። ስለዚህ ኢትዮጵያዊ አገር እንዲኖረው ከፈለገ ነፃነት እንዲኖረው ከፈለገ መልስ የራሱን አንድነትና የራሱን ኃይል ማስከበር መቻል አለበት። ይሄንን ነው የምችለው እምለው። በላ በኩል የተደነጋገረው የቱ መሰለህ የዲያስፖራ ያለው መልስ የኢትዮጵያ ቀን ይልሃል ኢትዮጵያ የትኛዋን እንደሆነች እንኳን ዲፋይን አላደረገም። በላ በኩል አዲስ አበባ መልስ ይሄንን ህገ መንግስት የሚያከብረውን ባንዲራ ሲያውለበለብ ዘፋኞች መለከተዋል። በእምነት አካባቢ ላይ ደግሞ ፕሮቴስታንትን ብለው ኦርቶዶክስ ራሱ ግራ የገባው መልስ አመራር እንዳለን ኦርቶዶክስ ኦኬ መልስ አቦ ለመንፈስ ቅዱስ ጋር እኔ ችግር የለብኝም ለወዳጆቼ በጣም በተደጋጋሚ መነግራቸው ኦርቶዶክስ መልስ ጥሩ ሃይማኖት ነው ያሳደገን ነው የወለደን ነው ግን ሰባኪ የለውም። እኔ አጼ ቴዎድሮስን በዚህ ላይ ነው ማተኩር መደግፈው። በጎንደር ውስጥ ለአንድነቱና ለሞደርን ሂስትሪ ታሪክ ሲጀምር እኮ ኦርቶዶክሱ ከፍተኛ ተቃውሞ ስታሰማ ነበር። ከዛ ያደረገው ምንድን ነው? በአንድ ቤተ ክርስቲያን 5 ሰው ሌላ ሀርሰ በላ ነው ያለው። ገባ? በአጼ ኃይለ ሥላሴ ጊዜ መልስ ሚኒስትሮች እንደተሾሙ በአጼ ምኒልክም ጊዜ የኦርቶዶክስ ሰዎች ጥምጣማቸውን እየጠመጠሙ ቀሚሳቸውን እየጎተቱ በየሚኒስትሩ ቤት ቢሮ እየገቡ ሚኒስትሮችን በአማላጅነት ራስ ያስፈቱ ነበር። አንድ ትልቅ ጳጳስ ናቸው ያጫወቱኝ። ይህን አጼ ኃይለ ሥላሴ ሰብስበው እናንተ ሰዎች እዛው ቤተ ክርስቲያናችሁ ስራችሁን ስሩ፣ ሌሎችን ስራ አታስፈቱ። በሽምግልና የእከሌ ልጅ ቅጠርልኝ የተባለ መለ የመጀመሪያ ሲፒኤም የተቋቋመበት ምክንያት አለው። እና የሲፒኤም የስራ አቀጣጠር በኢትዮጵያ ውስጥ የተጀመረው ትልቁ ቋጠሮ ተብሎ እንትን ታደሰ ያቆብ ናቸው ይሁዲ ናቸው እንትን ያደረጉት ህጉን ያረቀቁት ሚኒስትርም ነበሩ። የቤተ ክርስቲያን ሰዎች ጳጳሶቹ በአማላጅነት ዘመናዊ መንግስት የሚባለው ነገር ሲያዳክሙ የነበሩ ናቸው። በሌላ በኩል እኮ ልጅህን ለሞደርን ትምህርት ቤት ተብለው እኮ ሲላክ እኮ የኢትዮጵያ ኦርቶዶክስ ተቃዋሚ ነበሩ። ስለ ኦርቶዶክስን ማለት አይደለም። ከዛ ንጉሱ እኮ የራሳቸውን ልጅ ኦኬ ተፈሪ መኮንን እያስገቡ ባላባቶችን እባካችሁ እያሉ እየለመኑ እና ኢትዮጵያ ኦርቶዶክስ ደግነትም አላት ጥሩነት አላት። ለኢትዮጵያ ደግሞ ድክመት ለሞደርነቲ ለትግል ደግሞ ኢትዮጵያን ኦርቶዶክሶች ናቸው። ይሄ ከጎንደር ጀምር ልነግር ይችላሉ። ይሄ ከጎንደር ጎንደሮች ናቸው ትልቁ ትግራዮች ናቸው አስተዋጽኦ ያደረጉ። ትግራይ እኮ ትቶታል ፖለቲካው ነው የበላይ እንጂ ሃይማኖት አይደለም ትግራይ ውስጥ ያለው ገብቷል። ስለዚህ አማራውም አሁን ፖለቲካው ነው የበላይ መሆን ያለበት እንጂ እነዚህ የተመጠሙ ምን ያሉ ሰዎች አይደለም። ትንሽ አቡነ መልህ ዜና ማርቆስ መልህ አሜሪካን ሀገር ገብተው ቤተክርስቲያን ተናርጉት ሞደርኒቲ ነበራቸው ገባ ይሄንን ያውቁ ነበር። ስለዚህ እንደዛ አይነት ነገሮች ናቸውና ኢትዮጵያን ኦርቶዶክስም ልክ ብላ አቡነ ጴጥሮስ እንደሆኑት ቢሆኑልን ደስ ይለናል። አለበለዚያ ግን በትግላችንና በኢትዮጵያ አንድነት ለሚደረገው ሁኔታዎች ግን እኔ የምልህ በውስጥ ገብተው በአማላጅነት በምናምን የሚሉትን ነገር ቢያቆሙ የተሻለ ነው። እዚህም ቤተክርስቲያን ውስጥ እየተነገራቸው ነው። የመጨረሻ እኮ ቤተክርስቲያን መሸሸጊያ የምትሆነው ለማን ነው ብለህ ብትጠይቀው ያሳየን ምልክቶች እየታዩ እኮ ነው። ለማን ነው ብትል እኮ ቤተክርስቲያንን ሲያዳድዱ የነበሩት ለቤተክርስቲያን ምቀኛ የነበሩትን ኦኬ ለነዚህ እኮ የመጨረሻ መሸሸጊያ በቃ ማሯቸው። እግዚአብሔር እኮ መሐሪ ነው። ኦኬ ክፉ ሲሰሩባቸው የኢትዮጵያ ኦርቶዶክስ ሥርዓት አለ፣ የጾም ጊዜያቶች አሉ። ጾም ጥሩ ነው። ኦኬ የራሷ የቅዳሴ ስልቶች አሉ፣ በጣም ቆንጆ ነው። ዕጣኗ ሁሉ ነገር ቆንጆ፣ አስተምሮቷ ግን
ለሪቮሉሽን ለሶሻል ጀስቲስ ግን የሚሆኑ ሰዎች ይላል። ዘናነ ከልባ መሰግናለሁ። እንግዲህ በቀጣዮቹ ጊዜያትም ያሉትን ወቅታዊ ሁኔታዎች እንደምንወያይ ተስፋ አድርጋለሁ። እንግዲህ ረጅም እድሜና ጤና እመኝልሃለሁ። የጤና ሁኔታ ዛሬም ክትትል ያስፈልገዋል። እንደወትሮ ሁሉ እንግዲህ የጎፈንድሚ ዛሬም ድረስ ክፍት ነው። አስተዋጽኦ ላደረጉ በዚህ አጋጣሚ እናመሰግናለን። ያው በቅርብ ስለሚጠናቀቅ ከዛ ፊት እንደው ምናልባትም ተስተላልፈው መልእክት ካለ። አጥሩ ነው እንግዲህ ለእርዳታ ለለገሱ ሰዎች አመሰግናቸዋለሁ። የሰዎች በተቻለ መጠን ትኩረት ቢያደርጉ ጥሩ ነው። ሰው ካለፈ በኋላ እየየ ማለቱ በጣም አስፈላጊ አይመስለኝም። እንግዲህ እንደ ልቦ ናቸው። ከልብ አመሰግናለሁ። እግዚአብሔር እንዲምርህ እመኛለሁ። መልካም ጊዜ። አሜን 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 አሜን። ከልብ አመሰግናለሁ። ክብራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ ኦፊሻል የዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።